ሰላም ሰላም ወደ ላይ ቤተሰቦች እንዴት ናችሁ አለም ነይን ከአለም ኒቴን እንኳን ወደ ቻናሌ በሰላም መጣችሁ በዛሬው ቪዲዮ ይዤላችሁ የመጣሁት ይህችን የምታምር ኮርሴ ቶፕ እንዴት መስራት እንደሚቻል የሚያሳይ ቪዲዮ ይዤላችሁ ነው ተወዱታላችሁ ብዬ ተስፋ አደርጋለሁኝ ወደ አሰራሩ ገባለሁ እሺ ወደ አሰራሩ ስገባ እኔ ለዚህ ስራ ሚልኪ ኮተንክር እጠቀማለሁኝ ቲክነሱ ሁለት ሚሊ ሜትር ነው እንዲሁም ደግሞ ለዚህ ስራ እንዲሆነኝ ሁለት ነጥብ አምስት ሚሊ ሜትር ኪሎሽ ይጠቀማለሁ ማለት ነው ሰው እኔ የምሰራው ለስሞል ሳይዝ ነው እናንተ በሳይዛችሁ አጀስት እያደረጋችሁ ትሰራላችሁ ስለዚህ መጀመሪያ የምሰራው ካፑን ነው ማለት ነው ሶ ካፑን ስንሰራ እዚህ መጀመሪያ ሶስት ሰንሰለት እንሰራለን እንዲክራችን እንቋጥርና አንድ ሁለት ሶስት ከዛ እዚች የመጀመሪያዋ ላይ ሲንግል ክሮሼ እንሰራለን ሶስት ሲንግል ክሮሼ አንድ ሁለት ሶስት ከዛ ስራችንን እንዲህ አንድ ቼን አርገን እናዞራለን አሁን እዚህ ላይ እያንዳንዱ ላይ አንድ አንድ እንሰራለን ማለት ነው ቀጥለን ሶስተኛ ሮ ላይ እዚህ ላይ እና እዚህ ዳር ዳር ላይ ኢንክሪዝ እናደርጋለን ሶ እዚህ ላይ ሁለት ሲንግል ክሮሼ አንድ ሁለት ከዛ ላይ አንድ ከዛ ጋር ሁለት So first row increase, kaza normal, kaza increase. So by and, and row difference increase in Naragadan Malanoka side. So next row normal by and and row stitch and, and.

አሁን ለስሞል ሳይዝ አስራ ሁለት ሮ ሰራለሁ ማለት ነው አሁን አንድ ሁለት ሶስት አራት አምስት ሮ ሰርቻለሁኝ በዚህ መልኩ አስራ ሁለት ሮ ሰራለሁ እሺ ይኸው እንደዚህ አንድ ሁለት ሶስት አራት አምስት ስድስት ማለትም አስራ ሁለት ሮ ሰርቻለሁ ማለት ነው ሶ አሁን ቀጥለን ምንድን ነው ከዚህ ጀምሮ ሰባት ሮ ያለ ምንም ኢንክሪዝ በእያንዳንዱ እስቲች አንዳንድ እንሰራለን ማለት ነው ስለዚህ እያንዳንዱ ላይ እንደዚህ እያደረግን አንዳንድ ሲንግል ክሮሼ ለሰባት ሮ እንሰራለን ይሄው እንደዚህ ሰባት ሮ ወደዚህ ጨምር ማለት ነው ስለዚ አሁን አስራ ዘጠነኛው ሮ ላይ ነኝ አሁን እቀጥላለሁ አሁን ደግሞ ከዚህ ኢንክሪዝ እንዳደረግ ሁሉ ወደዚህ ዲክሪዝ እናደርጋለን ማለት ነው ስለዚህ እዚ ጋ ያሉትን እነኚ ሁለቱን በአንድ እንሰራለን ከዚህ ዲክሪዝ አረግን ከዚህ ጋም እንደዚሁ ሁለቱን ዲክሪዝ እናደርጋለን ሶስት ጋር ስንመጣ ሁለቱን በአንድ ላይ ዲክሪዝ እናደርጋለን ሶ አንድ ሮ ዲክሪዝ አንድሮ አንድ ደግሞ በእያንዳንዱ አንድ አንድ ማለት ነው ኖርማል ሲንግል ክሮሼ ኦን ኢች ዋንሮ ሶ ዋን ሮ ኖርማል እያረግን እስከምንጨርስ ድረስ እንሄዳለን ማለት ነው አሁን ቀጣዩ ላይ ደግሞ ዲክሪዝ እሺ ያው እንደዚህ እየሰራሁኝ እዚ ጋ አሁን ሶስት ስቲች ቀርቶኛል ሶ እዚ ሶስቱን ስቲች በአንድ ላይ አደርገዋለሁኝ ማለት ነው እንደዚህ ዲክሪዝ እኝህ ሶስቱን አንድ ላይ ሰው ይሄንን ይመስላል አሁን ቀጥለን ደግሞ እዚህ ላይ ነኝ ነኝ አንግሎቹ ላይ እየሄድን ሁለት ሁለት ሲንግል ክሮሽ እንሰራለን ስለዚች መሀል ላይ አንድ ሁለት ሲንግል ክሮሼ ከዛ እዚህ ጋር መተን የሮዎቹ መገጣጠሚያዎች ላይ እየሄድን። ሁለት ሁለት ሲንግል ክሮሼ እንደዚህ እንሰራለን ሶ እንዲየሰራን እዚህ ጋር ስንደርስ እዝች መሀሏ ላይ አንድ ሲንግል ክሮሴ ከዛ አሁንም እንቀጥላለን በዚህኛውም ሳይድ እንደዛው በተመሳሳይ ዚጋ እንደሰራ ነው ሁለት ሁለት በየመገጣጣሚያስቲሹ ላይ ሁለት ሁለት ሲንግል ክሮሴ እንዲ እንሰራለን ሰው ይሄው እንደዚህ እየሰራን እዚህ መተናል so እዚህ ጋር ስንደርስ የመጨረሻዋ ላይ አንድ እንሰራለን ማለት ነው ሰው አሁን ከመቀጠል እዚህ ጋር ቼን ሰርተን ስራችንን እንዲህ እናዞራለን ሶች መጨረሻ የመጨረሻ የሰራናትን skip እዚህኛው ላይ ሲንግል ክሮሴ። እንደዚህ እንሰራለን ማለት ነው ሶ አሁን ይሄንን ሲንግል ክሮሼ ውስጥ ስቲች ነው አንዳንድ የምንሰራው ማለት ነው ስለዚህ እንዲህ እስከ እዚህኛው ድረስ ብቻ እንሰራለን እንዲህ እየተመላለስን ነው የምንሰራው እኔ ለስሞል ሳይዝ አስር ሮ ሰራለሁ ማለት ነው አንድ ይሄ ሮ ነው ይሄ ሁለተኛ ሮ ላይ ነኝ በአጠቃላይ አስር ሮ በቄ ነው አስር ሮ ያው እንደዚህ ሰራሁኝ ሶ እዚህ ጋር ቼን ሰርቼ ስራዬን እንዲያዞራለን ከዛ እያንዳንዱ ላይ ነው ከዚህ በኋላ የምንሰራው እንደዚህ እያረግን ማለት ነው ይሄው እንደዚህ አስር ረድፍ ሰርቻለሁኝ እኔ ይሄ ለስሞል ካፕ በቂ ነው አሁን በመቀጠል ደግሞ ይሄንን አሁንም ሙሉ ዙሩን በሲንግል ክሮሼ እንሄዳለን ሰ እዚችኛው ዋጋ መጥቼ ሁለት ሲንግል ክሮሼ ይሰራለሁ ከዚ አሁንም እዚ ጋር ልክ ከዚህ በፊት እንደሰራ ነው ሁለት ሁለት ሲንግል ክሮሼ ከዛ ይሄንን በእያንዳንዱ አንዳንድ ሰው እዚህ ስንመጣ ሁለት ሁለት እያደረግን እንሰራለን አሁን ደግሞ ቀጥለን የምንሰራው ከዚህ እስከ መሀልኛው ስቲች በዚህ ስትሬት መተን እስከዚህ ድረስ ሲንግል ክሮሼ እንሰራለን ያው እንደዚህ እስከ ግማሽ ድረስ ሰርቻለሁኝ አሁንም ቀጥልና ስራውን እንዲህ አዞር አሁን በመቀጠል የምንሰራው ከዚህ ዲክሪዝ ሁለት ከዚህ ሁለት ዲክሪዝ እናደርጋለን በእያንዳንዱ ሮ ዲክሪዝ እያደረግን እስከምንጨርሰው ድረስ እንሄዳለን ማለት ነው ስለዚህ ይህንን ሁለቱን በዚህ መልኩ ዲክሪዝ ከዛን እንሄድና ደግሞ እነኝን ሁለቱንም እዚጋ ጋር ዲክሪዝ እናደርጋለን። ከዚህ ከዚ ከዚ ዲክሪዝ አድርጌያለሁ አሁንም ስራዬን እንዲያዞራለሁ እዚ ጋር አሁንም በየሮ እንቀንሳለን ማለት ነው ሶ ይሄንን ይመስላል ማለት ነው ካፓችን አሁን ቀጥለን ለማንገቻ የሚሆነን ሰንሰለት እዚሁ ጋር እንሰራለን በምትፈልጉት መልኩ መስራት ትችላላችሁ ጀስት በዚህ መልኩ ሰራለሁኝ እሺ ይሄው እንደዚህ በዚህ መልኩ ሰንሰለቱን ሰርቻለሁኝ ማለት ነው ስለዚህ እንዲህ አይነት ሁለት ያስፈልገናል ማለት ነው በተመሳሳይ ፕሮሰስ እንደዚህ ሁለት እንሰራለን አሁን ቀጥለን ደግሞ የምንሰራው ቦዲ ፓርቱን ነው ማለት ነው ሰው ቦዲውን ለመስራት መጀመሪያ ዚጋ አስር ሰንሰለት እናደርጋለን ክራችንን እንዲህ እንቋጥራለን ከዛ አስር ሰንሰለት ያው እንደዚህ አስር ሰንሰለት ከሰራን በኋላ የመጀመሪያዎቹን እኝን ሶስቱን እስኪፕ አድርገን እዚህ አራተኛው ላይ ደብል ክሮሼ እንሰራለን ሰው አንድ ሁለት ደብል ክሮሼ ማለት ነው ከዛ ሁለት ሰንሰለት እናደርጋለን አንድ ሁለት እነኝን ሁለቱን እስኪፕ አድርገን እዚህ ሶስተኛው ላይ አሁንም ደብል ክሮሼ እዛ ስቲች ላይ ደብል ክሮሼ ደን ሰንሰለት እንሰራና እዚሁ ላይ አራት ዳብል ክሮሼ ማለት ነው ከዛ ሁለት ሰንሰለት ሰርተን እዚች አንድ ሁለት ስኪፕ ገን የመጨረሻ ስቲች ላይ ልክ በዛኛው ሳይድ እንደሰራ ነው ሁለት ደብ ክሮሼ እዚህ ጋር እንደሰራ ነው ሁለት ከዛን አሁንም አንድ ሁለት ሶስት ስራችንን እንዲህ እናዞራለን ሶ ይሄ እንደ አንድ ደብል ክሮሼ ነው የሚቆጠረው ሶ እዚህ መሀል ላይ ሁለት ደብል ክሮሼ ይሰራለሁ አንድ ሁለት ስለዚህ አንድ ሁለት ሶስት አለን ማለት ነው እንቀጥላለን ሁለት ከዛ ላይ

ሁለት አንድ ቼን ሰራና ልክ ይችኛዋ ማለት ናት ሶ በዚህ መልኩ አምስት ሮን ሰራለን ማለት ነው እዚህ ውስጥ ሁለት ከዛ አሁን እዚህ ጋር ሰንሰለታችንን ሶስት እናደርጋለን ደን ይሄው እንደዚህ አምስት ሮሰርች አለሁኝ ስራችንን እንዲህ ወደ ጎን እያሰፋ ነው ምን የምንሄደው ስለዚህ አሁን ቀጣይ ሩ ላይ ደግሞ ኢንክሪዝ እናደርጋለን ማለት ነው እዚ ጋ ልክ እንደ በፊቱ ሶስት ከዛ ስራችንን እናዞራለን ን ሁለት ደብል ከዛ እዚ ጋር ሁለት ሰንሰለት ናው እዚህ ቸን ቦታ ላይ ደብል ክሮሽ እንሰራለን ከዛ ሁለት ሰንሰለት እዚህ ላይ እንቀጥላለን በተመሳሳይ ማለት ነው እዛ ሁለት ሰንሰለት እዚህ በተመሳሳይ እዚ ሶስት ዳብል ክሮሼ ሁለት ሰርተን አንድ ቼን ከዛ ዳብል ክሮሼ ሰው ይሄንን ይመስላል ኢንክሪዝ አድርገናል ይሄንን ደግሞ አሁን ለ ሮ እንሰራለን ማለት ነው ይሄ አምስት ሮ ነው ቀጣይ ደግሞ አራት ሮ እንሰራለን እዚህ ሰንሰለቱን ሁለት የነበረውን ሶስት ሶስት እናረጋለን ማለት ነው ቀጣይ ላይ እሺ ያው እንደዚህ አንድ ሁለት ሶስት አራት ሮው ሰርች አለሁኝ ማለት ነው አሁን ደግሞ ኔክስት ኢንክሪዝ የምንሰራበት ነው ሶ ስራችን እንደዚህ ኢንክሪዝ እያደረገ መሄድ አለበት ስፋቱ እንዲጨምር ከፈለጋችሁ የሰንሰለቱን መጠን መጨመር ትችላላችሁ ሶ እንቀጥላለን ማለት ነው አሁን እዚህ ጋር ደብል ኮሼ ሁለት ማለት ነው ከዚህ ጋር ከዛን አንድ ሰንሰለት አርገን እዚህ ጋር አሁንም ሁለት እንሰራለን which ኢንክሪዝ አደረግን ማለት ነው so ይሄንን ይመሳ እዚህ ጋር አንድ ሰንሰራ የነበር ነው አሁን አንድ ሁለት 3 አራት ማለት ነው ከዛ ሰንሰለት ሶስት ሰንሰለት እንቀጥላለን እዚህ ጋ ስንመጣ አሁንም እንደዛው አራት እንሰራለን ማለት ነው ይሄንን ይመስላል አሁን ደግሞ ይሄንን ለሶስት ሮ እንሄዳለን የመጀመሪያው ኢንክሪዝ አምስት ሮ ሰርቻለሁኝ ቀጣዩ ኢንክሪዝ ደግሞ አራት ሮ ሰርተናል አሁን ቀጣዩን ኢንክሪዝ ደግሞ ሶስት ሮ እንሰራለን ማለት ነው ሰው ከዚህ በኋላ እዚህ ውስጥ ነው የምንሰራው ሶዚ ጋ እንደዚህ አራት ከሰራን በኋላ ልክ እዚ ጋ በዳር ላይ ያለችውን አንዷን ቼን እዚ ጋ አሁንም አንድ ደብል ክሮሼ ኮርነር ላይ እንሰራለን ማለት ነው ይሄን የምንሰራው ምንድን ነው ይሄ ላይኒንጉ ስትሬት እንዲሆንልን ነው ማለት ነው በዚህ መልኩ የምንሰራው አሁንም አንድ ሮ እንጨምራለን ይኸው እንደዚህ ለሶስት ሮ በዚህ መልኩ ሰርቻለሁኝ ሶ አሁን እቀጥላለሁ ሶ አሁን እዚ ጋር ሌላ ኢንክሪዝ እናደርጋለን ሁለት ሰንሰለት ከዛ እዚህ መሀል ላይ ደብል ክሮሼ አሁንም ሁለት ሰንሰለት ከዛ ላይ እንቀጥላለን አሁንም ኢንክሪዝ አደረግን ማለት ነው እንዳልኳችሁ እንዲሰፋ ከፈለጋችሁ የቼኑን ብዛት እየጨመራችሁ መስራት ትችላላችሁ ወይም ደግሞ ኢንክሪዝ የምታደርጉበትን ርቀት እየጨመራችሁ ትሄዳላችሁ ማለት ነው ሰ በዚህ መልኩ አሁንም ኢንክሪዝ እናደርጋለን ሰው በዚህ መልኩ ይኸው እንደዚህ ኢንክሪዝ አድርግ ያለሁኝ ይሄንን አንድ ሰርቻ ተጨማሪ አራት ሮ ሰራለሁ ማለት ነው ማለትም አምስት ሮ ኢንክሪዝ አደርጋለሁኝ እናንተ ስፋቱ እንዲበዛ ወይም ደግሞ ቁመቱ እንዲጨምር ከፈለጋችሁ መጠኑን እየጨመራችሁ ትሄዳላችሁ ሶ የኮርሴቱን ቁመት የምትፈልጉትን ያህል ነው ወደ ላይ ማለት ነው ሰው ሰንሰለቱን እያረዘማችሁ ደግሞ ወደ ጎን ስፋቱን ሳይዝ በጨመር ትችላላችሁ ሰው ይሄንን እኔ አራት ሮ ጨምራለሁ ማለት ነው እሺ ያውኔ እንደዚህ በዚህ መልኩ ሰርቸዋለሁኝ እኔ ይሄ ሳይዝ በቄ ነው አንድ ሁለት ሶስት አራት አምስት ሮ ማለት ነው የጨመርኩት ሰው እናንተ ቁመቱን መጨመር እንዳልኳችሁ ጎኑንም ማስፋት ስፈልጉ የሰንሰለቱን ብዛት እንዲሁም ደግሞ ይሄን ክሪዝ የምታደርጉትን መጨመር ትችላላችሁ ማለት ነው ሰ በመቀጠል ምንድን የዚህን ስፋት የምንወስነው የካፓችን ላይ ዲፔንድ ሁነን ነው ማለት ነው መጀመሪያ ካፓችንን በዚህ መልኩ እናስቀምጣለን ሰው የ ስፋቱ በካፓችን በዚህ ሴንተር በዚህ ሴንተር ትይዩ መሆን አለበት እዚህ መሀል ላይ ደግሞ ጋፕ ሊኖረን ይገባል ማለት ነው ሶ የዚህ ስፋቱ ይሄንን ሲያክል አሁን ለምሳሌ ላርጅ ኤክል መሰሩ ከሆነ የካፓቹ ሳይዝ በጨመረ ቁጥር የዚህንም ስፋቱን እየጨመራችሁ ትሄዳላችሁ ማለት ነው ሶ በዚህ ትይዩ መሆን አለበት የዚህ ስፋቱ ሶ አሁን ደግሞ ቀጥለን ዲክሪዝ ማድረግ ነው የምንጀምረው ማለት ነው ሰው በመቀጠል ዲክሪዝ ም ይሄኛውን ፓርት ነው ይሄንን እንደዚህ በሲንግል ክሮሼ እየሄድን ዲክሪዝ እናደርገዋለን ይሄንን እንደዚህ ሲንግል ክሮሽ ይሰራንበት ከዛ ይሄኛው እንሰራለን ሶስት ሰንሰለት ከዛ እዚህ ኖርማሊ እንደ በፊቱ መስራታችንን እንቀጥላለን ሰው እዚህ ጋር ስንመጣ ይሄ ዲክሪዝ ይሆናል ማለት ነው ስለዚህ ቀጥታ ይሄንን እንደዚህ በስሊፕ ስቲች አታች እናደርገዋለን አሁን ቀጥለን ደግሞ ስራችንን በዚህ መልኩ ተርን እናደርግና ይሄኛውን ዲክሪዝ እናደርገዋለን ይሄ ዲክሪዝ ተደርጓል አሁን ደግሞ ወደዚህ ኖርማል እንሰራለን ማለት ነው ሰው እዚህ ጋም ስንደርስ እዚህ ጋር መተን ይሄንን ፓርት ዲክሪዝ እናደርጋለን ልክ በዚህ ጋር ይሄን ዲክሪዝ እንዳደረግ ነው እዚሽ ጋር መተን በስሊፕ ስቲች አታች እናደርገዋለን ደን ስራችንን እንደዚህ እናዞራለን አሁንም ቀጥለን ይሄን ፓርት ዲክሪዝ ነው የምናደርገው ስለዚህ በሲንግል ክሮቼ ወደዚህ እንመለሳለን ሶስት ሰንሰለት ከዛ እዚ ጋር እንሰራለን ማለት ነው ሶስት ሰንሰለት ስሊፕስቴች ይሄንን ይመስላል በዚህ መልኩ ቀንሰነዋል ማለት ነው አሁንም ካፓችንን እንዲህ እናመጣለን ካፓችንን በዚህ መልኩ እንዲ እናስቀምጥና ለዚህ ቁመት የሚሆነንን ያክል ወደ ላይ እንሰራለን ማለት ነው ወደዚህ በሲንግል ክሮሼ እንመለሳለን ሶስት ሰንሰለት ከዛ እዚህ ላይ ኖርማል ደብል ክሮሼያችንን በዚህ መልኩ እንሰራለን ማለት ነው ችኛዋ እንደ ደብል ክሮሼ ስለምንቆጥራት እዚ ጋ መተን አንድ ደብል ክሮሼ እንሰራለን ሶ ይሄንን ይመስላል ይህንን ለ አራት ሮ እሰራለሁኝ ማለት ነው ሶ ይሄ አራት ሮ ያልኳችሁ ለዚህ ርቀት የሚሆነኝን ነው ማለት ነው ከዚህ ጀምሮ እስከዚህ ድረስ የሚሆን አንድ ሰርቻለሁ ተጨማሪ አራት ማለትም አምስት ያስፈልገኛል ማለት ነው ሶ እንደ ካፑ ሳይዝ የምንሰራው ሮ ብዛት ይቀያየራል እሺ ይኸው እንደዚህ ሰርቻለሁ አንድ ሁለት ሶስት አራት አምስት ሮ ማለት ነው ሶ ይሄንን ይመስላል ካፓችን እዚህ ጋር ነው የሚሆነው ማለት ነው ሶ አሁን በመቀጠል ደግሞ እነኝን ሙሉ ዙሩን በሲንግል ክሮሼ እሰራዋለሁ ማለት ነው ሲንግል ክሮሼ ስንሰራ በእያንዳንዱ ሮ ላይ ሁለት ሁለት ስቲች አድርገን እንሰራለን እዚህ ቦታ ላይ ሁለት ሁለት ይህንን ስንሰራ በዚህ ሳይድ ያለው ስቲች እና በዚህ ሳይድ ያለው ስቲች ቁጥር እኩል መሆን አለበት መበላለጥ የለበትም ማለት ነው እሺ ያው እንደዚህ በዚህ መልኩ ሙሉ ዙሩን በሲንግል ክሮሼ ይጀዋለሁኝ አሁን ደግሞ በመቀጠል እዚህ ጋር መጣና ክራችንን እንቀጥላለን ሰው ወደዚህ ደብል crochet እንሰራለን የሰራው እየሰራው እዚህ ጋር ደርሻለሁ ሰው እዚ ጋር ስንደርስ አሁንም ሰንሰለታችንን ሰርተን በሲንግል ክሮሼ ነው ወደዚህ ምን አሁን ደግሞ ወደዚህ ደብል ክሮሽያችንን እንሰራለን ሶ ይኸው እንደዚህ ሰርቻለሁኝ አሁን ስራችንን በዚህ መልኩ እንዲህ እናዞራለን። ከዛ በእያንዳንዱ ቀድመን ደብል ክሮሼ በሰራንባቸው ስቲቾች ላይ ፍሮንት ፖስት ደብል ክሮሼ እንሰራለን ማለት ነው Så so, i andan Lustigelay, Frontpost, Devil Corsiernsalad እንደዚህ እየሰራው እዚ ጋር ደርሻለሁ ይሄ ላይ መስላል ስለዚህ እዚህ ጋር መተና አሁንም ዳብል ክሮሼ ሲንግል ክሮሼ እንሰራለን ከዛ እዚህ ጋር አሁንም ፍሮንት ፖስት ደብል ክሮሼ መስራቱን እንቀጥላለን ይኸው ይሄንን ይመስላል አሁንም እንቀጥላለን ስራችንን እንዲህ እናዞራለን ከዛ ይሄንን አንድ ላይ እንሰፋዋለን ማለት ነው በሲንግል ክሮሼ እንደዚህ በሲንግል ክሮሼ ከሄድም በኋላ ወደዚህ ስራችንን እንገለብጥና ይህንን እዚ ጋር አንድ ሁለት ሶስት አራት አምስት አምስተኛው እስከዚህ ድረስ በስሊፕ ስቲች ሙቭ እናደርጋለን ማለት ነው በዚ ቲዩ እዚህ ድረስ በስሊፕስቲች ሙ እናደርጋለን ይኸው እንደዚህ እስከዚህ ድረስ መጥቻለሁ ማለት ነው አሁን እዚህ ጋር ሶስት ሰንሰለት ሰራለሁ ከዛ ደብል ክሮሼ ቼን አንድ ስኪፕ ደብል ክሮሼ አንድ ስኪፕ እያደረገ ደብል ክሮሽ እንሰራለን የመጨረሻ ላይ ሁለት እንሰራለን ማለት ነው እዚ ጋር ደጋሚ ኢንክሪዝ እናደርጋለን ሶ ከዚህ በኋላ የምናደርገው ምንድነው ከዚህ ኢንክሪዝ እናደርጋለን ከዚህ ደግሞ ዲክሪዝ እያደረግን እንሄዳለን ማለት ነው እዚጋ ጋር ዲክሪዝ የምናደረገው በየአንዳንድ ሮ ዲፍረንስ ነው እዚህ ጋር ደግሞ ኢንክሪዝ የምናደረገው ኤቭሪ ሮ ላይ ነው ማለት ነው ጋር ሶስት ሰንሰለት እንደ አንድ ደብል ክሮሼ ከዛ አንድ እንጨምራለን አራት ሰንሰለት ማለት ነው ከዛ ስራችንን እንዲህ እዚ ጋር ራሱ ላይ እንሰራለን ኢንክሪዝ አረግን ማለት ነው ጋር ሁለት በአንድ ሰራን ከዛ ኖርማል በእያንዳንዱ ላይ አንዳንድ ሰው እዚህ ጋር ስንደርስ መተን በዚህ መልኩ እንሰራለን ማለት ነው ን እንቀጥላለን እዚች ጋ ነው መተን የምንሰራው ዳይሬክት so እዚህ ስንደርስ ይሄ እንደ ደብል ክሮሼ ስለሚቆጠር እዚሽ ጋር መተን አንድ ከዛ አሁንም ሰንሰለሰትን ኢንክሪዝ እናደርጋለን ከዛ እዚህ ጋር አራት ሰንሰለት እንሰራለን ስራችንን እንዲህ እናዞርና እዚህ ጋር አሁንም ኢንክሪዝ እናደርጋለን ሶ ኢንክሪዝ የምናደርገው ኤቭሪ ሮ ላይ ነው ማለት ነው በዚህ መልኩ እንቀጥላለን ከታች በዲክሪዝ እናደርጋለን እናደረጋለን ከዚህ ኢንክሪዝ እናደርጋለን ማለት ነው ስለዚህ ይሄንን ሼፕ ይፈጥርልናል ማለት ነው ስራችን በዚህ መልኩ ከርቭ ያደርጋል ያም ማለት ይሄን ካፓችንን የምናስገባው እዚህ ከርቭ ውስጥ ነው ማለት ነው በዚህ መልኩ ነው አታች የምናደርገው ሶ ይሄንን መስራታችንን የምንቀጥለው እስከዚችኛው እስከምንደርስ ድረስ ነው ሶ ኢንክሪዝ እያደረግን እዚህ ድረስ እስከምንደርስ እንሰራለን ከዚህ ደግሞ ዲክሪዝ እናደርጋለን ማለት ነው ሶ በዚህ መልኩ እዚህ እስከምንደርስ ድረስ እንሰራለን እሺ ያው እንደዚህ በዚህ መልኩ አለሁኝ ወደዚህ ሰባት እሮ ተጠቅም ያለው ማለት ነው ሶ ይሄንን ቼክ እንደዚህ አድርጋችሁ ማድረግ ትችላላችሁ በዚህ መልኩ አስቀምጣችሁ ስትለኩት እዚህ ጋር መሆን አለበት ሶ አንድ ሮ እሰራለሁኝ እዚህ ጋር ስለዚህ እዚህ ጋር ሙሉውን ወደዚህ ሲንግል ክሮሼ እንሰራለን ይሄኛውን ቦን እዚህ ጋር እናስገባለን ድጋሚ ማለት ነው ልክ ከዚህ በፊት ስንሰራ እንደነበረው እዚህ ጋር በሲንግል ክሮሼ እንሄዳለን ዘን ስራችንን እንዲህ እናዞርና እዚህ ላይ

ሁለት ነው ስራችንን እንዲህ እናዞራለን ልክ እዚህ ጋር ስንሰራ እንደነበረው እንደርባለን ማለት ነው ይሄንን ይመሳል ይንን ወድ እንሰራለን ከዛ አሁንም እነኝን ሁለቱን በሲንግል ክሮሽ እንሰፋቸዋለን ይሄው እንደዚህ በዚህ መልኩ ተሰርቷል ሶ ከዚህ በኋላ ምንድን ምናደርገው ይሄንኑ ለባክ ሳይዳችን የሚበቃንን ያክል እንሰራለን ማለት ነው ምንም ኢንክሪዝ የምናደርገው ነገር የለም ጀስት በዚህ መልኩ መስራት ብቻ ነው ማለት ነው አንድ ስቲች እያለፍን በዚህ መልኩ እንሰራለን ሶ ይሄንን ለባክ ሳይድ የሚበቃንን ያህል ወደዚህ እንሰራለን ማለት ነው እዚህ እዚ ጋ የሰራነው ቁጥሩ በተመሳሳይ ቁጥር ካውንት አድርገን በዚህኛውም ሳይድ ሪፒት እናደርግና እንሰራለን ማለት ነው ሶ ይሄንን ሰርቼ እንገናኛለን ይኸው እንደዚህ በዚህ መልኩ ሰርቻለሁ ማለት ነው እኔ ይሄ ስፋቱ በቂ ስለሆነ እዚህ ላይ አቆም ያለሁኝ እናንተ ማስፋት ትችላላችሁ ማለት ነው አሁን ቀጥለን ምንድነው እኚህን እዚህ ላይ አታች እናደርጋቸዋለን ማለት ነው ሶ በዚህ መልኩ እዚህ ላይ በሲንግል ክሮሼ እንሰፋዋለን ክራችንን በዚህ ትይዩ እንደዚህ እናስቀምጥና ከዛ ይሄንን ሲንግል ክሮሼ እንሰራለን ይሄንን ይመስላል እንደዚህ ይሄንን እስከዚህ ድረስ ሙሉን እንሄዳለን ማለት ነው ሲንግል ክሮሽ ው እንደዚህ በዚህ መልኩ በሲንግል ክሮሽ ሰፍችዋአለሆይ ከዛ በመቀጠል ደግሞ ሁለተኛውን ካፕ እናመጣና አሁንም እንደዚህ ሰፋለን ሶ ይሄንን እዚህ ጋር ወደዚህ በስሊፕ ስቲች ሙቭ እናደርጋለን በዚህ መልኩ ሙቭ ካረግን በኋላ ይህንን ደሞ መጣና አሁንም በተመሳሳይ በሲንግል ክሮሼ አታች እናደርገዋለን እዚጋ እንደሰራ ነው እኔ ጋለን ሲንግል ክሮሼ በእያንዳንዱ ስቲች እንዲየሰራ ሰ ይሄንን እንሰራለን እና ሌላ ደግሞ እዚህ ቦርደሩ ላይ እና ሌላ ደግሞ እዚህኝ መስመሮቹ ላይም ደግሞ እንደዚሁ በዚህ እንሰራለን ማለት ነው ሰ ይሄንን ሰርተን እንገናኝ ያው በዚህ መልኩ የካፓችንን ቦርደር ሰርቸዋለሁኝ ማለት ነው ሶ አሁን በመቀጠል ሙሉ ዙሩን በሲንግል ክሮሼ እንቀመቅመዋለን ማለት ነው ሶ ከዛ በፊት ግን እዚህ ላይ ለቦኒንግ ይሆነኛል ብዬ ያዘጋጀሁት ዚፕቴፕ አለ ጭንቅላቱን እዚህ ጋር ጫፍጫፉን ቆርጫዋለሁኝ ሶ እሱን እዚህ ውስጥ እናስገባለን ማለት ነው እንዲህ ያደረጋችሁ በዚህ መሀል ላይ ታስገባላችሁ የሁሉንም እዚህ ጋር እሺ ይሄው በዚህ መልኩ ሙሉ ዙሩን በሲንግል ክሮሼ ቅምቅም ማለት ነው ሶ ይሄንን ይመስላል ሲለበስ ያለው ሉክ ደግሞ አሳያችኋለሁ እሺ ይሄው እንደምታዩት ፋይናል ሉኩ ይሄንን ይመስላል በጣም የሚያምረው እኔ ወደጀዋለሁኝ እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁኝ ከወደዳችሁት ላይክ ኮመንት እንዲሁም ሼር በማድረግ ለምትወዷችሁ አጋሩ ሌሎች ቪዲዮዎችንም ስሰራ እንዲደርሳችሁ ሰብስክራይብ በማድረግ የደወል ምልክቱን መጫናት ትርሱ ለዛሬ ይሄ ነበር ባይ